ሰላም እና ጤና ለዩቲዩብ ቻናል ቤተሰቦች ይሁን እያልኩኝ የዛሬ ፕሮግራሜን እጀምራለሁ። እንግዲህ ዛሬ ደግሞ ወደ ተመልካቾቼ ይዤላችሁ የመጣሁት እንግዲህ ዲሊንክ ራውተር ላይ እንዴት ኤስኤስአይዲዎችን እንዴት እንደምታጠፉት ነው። እሱም ማለት እናንተ መጀመሪያ ላይ በአንድ በዋይፋይ ኔማችሁ ወይም በራሳችሁ ፓስወርድ ኮኔክት አድርጋችሁ የምትገቡበት በዛ ኮንፊገር ተደርጓል። ግን ኤስኤስአይዲ ኤምቪኤስኤስአይዲ የሚባል አለ። እሱ እናንተ ሳታውቁት እንደዚህ በገስት አውቶማቲካሊ ኮኔክት አድርጎ የሚገባ ያለ ፓስወርድ ማለት ነው። እነዛ ደግሞ ምን ተጽዕኖ ሊያሳድርባችሁ ይችላል? ዋይፋያችሁን ሰው እናንተ ፓስወርዱን ሳትሰጡት እንደዚህ አውቶማቲካሊ ገብቶ የእናንተ ዋይፋይ መጠቀም ይችላል። እሱ ደግሞ የኢንተርኔታችሁን ስፒድ በጣም ስሎ ማድረግ ስለሚችለው እሱን እንዴት ዲሰብል እንደምታደርጉት ነው ማሳያችሁ። እንግዲህ በጣም የሚጠቅማችሁ ቪዲዮ ነው፣ በደንብ ተከታተሉ። ፕሮግራማችን እንገባለን። እንግዲህ ምንድነው ዋይፋይ ራውተራችሁ ላይ አንድ እናንተ ሴታፕ የሰራችሁት አንድ በስማችሁ ሊሆን ይችላል። እሱ ፓስወርድ አለው፣ በስማችሁ ነው ኮንፊገር የተደረገው። ግን ሌላ እናንተ የማታዩት ዋይፋይ ደግሞ በገስት ትራንስሚት ይደረጋል። እሱ ደግሞ ፓስወርድ የለውም። በገስት ትራንስሚት የሚደረግ ከሆነ ወይም ብሮድካስት የሚደረግ ከሆነ እነዛን ዋይፋይዎችን እንዴት እንደምታጠፉት እናያለን። መጀመሪያ እዚህ ጋር ዋይፋይ ምልክቷ ጋር ክሊክ እናደርጋለን። እዚህ ጋር እንደምታዩት እኔ አሁን በዚህ ነው ኮንፊገር ያደረኩት። ይሄ ፓስወርድ አለው። ያለ ፓስወርድ አያስገባችሁ። ግን እነዚህ አሁን ኦፕን ነው የሚላችሁ። ዲሊንክ ገስት 1 ገስት 2 ገስት 3 ገስት 4 የሚለው ኦፕን ነው ማለት ነው። እኔ አሁን በዚህ ቢገባ አውቶማቲካሊ ኮኔክት ያደርግልኛል፣ ፓስወርድ አይጠይቀኝም። እነዚህን ዋይፋያችሁን አሁን ሰው ገብቶ የጎረቤት አካባቢ ምናምን ገብቶ ቢዚ እንዳያደርጋችሁ እነዚህ እንዴት ዲሳብል እንደምታደርጉት ነው ማሳያችሁ። በጣም ነው የሚጠቅማችሁ። ቪዲዮ ተከታተሉኝ። መጀመሪያ እነዚህን እኔ በመጀመሪያው ኮኔክት አድርግና መጀመሪያ በዚህ በዋናው ገብቼ ነው ዲሳብል ማድረገው። በዚህ ከገባው በኋላ ኮኔክት አድርጎልኛል። ኮኔክት ካደረገልኝ በኋላ አኒ ብራውዘር መጠቀም እችላለሁ፣ ሞዚላ መጠቀም እችላለሁ፣ ክሮም መጠቀም እችላለሁ፣ ሌላም ብራውዘር እናንተ መጠቀም ትችላላችሁ። እኔ ግን ሞዚላ ወይም ክሮም መጠቀማለሁ። ክሮም ክሊክ አደርገዋለሁ። ክሊክ ካደረኩት በኋላ እንግዲህ አሁን ይሄ ሁላችሁም ታውቃላችሁ፣ በብዛት እያሳያችሁ ስለሆነ ምንም አይከብዳችሁም። ይሄ ግን ለቻናል አዲስ የሆነ ሰዎች ካላችሁ ግን ለእናንተ ለማሳየት 192 168 101 1 ታረጉና ሰርች ኦር ኢንተር በኮምፒውተራችሁ የምትሰሩ ከሆነ ኢንተር ታደርጋላችሁ። በስልክ አንድሮይዳችሁ የምትሰሩ ከሆነ ሰርች ነው የምታደርጉት። እዚህ ጋር ይሄ ነው ማለት ነው። እንግዲህ ለዋይፋይ ሴቲንግ ውስጥ ለመግባት ዋናው ነገር ይሄ ነው። ዩዘር ኔም እና ፓስወርድን ማስገባት አለባችሁ። ምንድነው ማስገባው ብላችሁ መጨነቅ የለባችሁም። ይሄ ቀላል ነው ካልተቀየረ ማለት ነው። ፋብሪኬት አድርጎ ከመጣ ዩዘር ኔም እና ፓስወርዱ ባይ ዲፎልት የታወቀ ነው። አድሚን ታደርጓላችሁ በስሞል ኢንተር ኦር ሎጊን ታደርጓላችሁ። ከዛን ይሄ የመጀመሪያ ፔጅን ያመጣልናል። እንጠብቀው። ይሄንን ፔጅ ነው የሚያመጣልን። አሁን ይሄ ኮንፊገር ተደርጓል። ዋይፋይን እየተጠቀማችሁት ነው፣ እየሰራ ነው። ግን ምንድነው ችግሩ? እነዛን ዋይፋይ ገስት ዋይፋዮችን እንዴት ዲሰብል ማድረግ እንደምትችሉት እነሱን ነው ማሳያችሁ። ሌላ ላይም ይኖራል። ባይዞ ኮኔክት የሚባል ዋይፋይ ራውተር ላይም አለ፣ ሲስትሮም የሚባል ላይም አለ። እሱም ላይ እንደዚህ ገብታችሁ ነው ዲሰብል የምታደርጉት። አሁን በብዛት ብዙ ቴክኒሻኖች ለእናንተ ኮንፊገር አድርጎ ግን እነዛን ሜቢ ኢንኬዝ ዲሰብል ሳያደርግላችሁ ሊሄድ ይችላሉ። እናንተ ይህችን ቪዲዮ ተጠቅማችሁ በራሳችሁ ዲሰብል ማድረግ ትችላላችሁ ማለት ነው። ሰው እንደዚህ ገብቶ ዋይፋያችሁን ከሚጠቀምባችሁ ዋይፋያችሁንም ቢዚ ሊያደርግባችሁ ይችላል። ስፒዱ በጣም ሊቀንስ ይችላል። ይሄ በጣም የሚጠቅማችሁ ቪዲዮ ነው። አድቫንስ ትገባላችሁ። አድቫንስ ክሊክ ካደረጋችሁ በኋላ
ወደ ኋላ ተመለሱና ወደዚህ ተመለሱና አድቫንስ ዋይርለስ የሚል አለ። አድቫንስ ዋይርለስ ትመጡና ወደዚህ ተሻገሩና MBSSID የሚል አለ። ምታያችሁ ከሆነ እዚህ ጋር ማለት ነው MBSSID ላይ ክሊክ ታደርጋላችሁ። ክሊክ ካደረጋችሁት በኋላ እንጠብቃችሁ ሜቢ ቢዚ ሆኖ ከሆነ አድቫንስ ሜቢ እቺን ክሊክ ታደርጉና እዚህ ጋር ነው ማለት ነው። ከፈለጋችሁ እዚህ ጋር እነዚህን አሁን አንድ በአንድ ዲሰብል ማለት ትችላላችሁ። አንዱን ይሄን ዲሰብል እናደርጋለን። የሁለተኛውንም እንደዚሁ ዲሰብል፣ የሶስተኛውንም ዲሰብል እናደርገውና የመጨረሻውን ዲሰብል እናደርጋለን። መጨረሻ ላይ አፕላይ ማድረግ አለባችሁ። አፕላይ ነው። እነዚህ ኤናብል ከተደረጉ ዋይፋዩ ትራንስሚት ይደረጋል ማለት ነው። ብሮድካስት ነው የሚደረገው። ፓስወርድ ባይዞ ከፈለጋችሁም ግን ፓስወርድ ማድረግ ትችላላችሁ። ፓርቲሽን መስራት ትችላላችሁ ዋይፋዩ ላይ ከፈለጋችሁ ማለት ነው። ፓስወርድ ታስገቡና ኤናብል ማድረግ ትችላላችሁ ከፈለጋችሁ ማለት ነው። ግን ይሄ በብዛት አውቶማቲካሊ እነዚህ ኢናብል ከተደረጉ አውቶማቲካሊ ኦፕን አድርጎ ትራንስሚት ስለሚያደርገው ወይም ብሮድካስት ስለሚያደርገው ዋይፋያችሁ ላይ ተጽዕኖ ሊያሳድር ይችላል። ሶ እናንተ እንደዚህ ዲሰብል ታደርጉና በአንድ መጠቀም ያው አንድ ስለሚበቃችሁ ችግር የለም። ከፈለጋችሁ እናንተ እነዚህን አንድ ሁለት መጠቀም ትችላላችሁ ፓስወርድ አድርጋችሁበት ማለት ነው። ሶ እኔ አሁን አፕላይ አድርገውና ዲሰብል እናድርግ። 20 ሰከንድ እንደሚሰጠን እንጠብቀው። እንደዚህ ነው ማለት ነው። እንግዲህ ቪዲዮ በጣም ይጠቅማችኋል። ለጓደኞቻችሁ ግን ሼር ማድረግ እንዳትረሱ፣ በጣም ስለሚጠቅማቸው ማለት ነው። አሁን እንዴት ነው ዋይፋይ አሁንማ ቴክኒሻን ራሱ ያስፈልጋችሁ ቤታችሁ ናችሁ ኮንፊገር እያደረጋችሁት ነው። ከተበላሸ አሁን ብዙ ጓደኞቼ ቴሌግራም ላይ ሰርቶልኛል እያላችሁ ነው። በጣም አሪፍ ነው። ኮሜንታችሁን አሁን ገብተን ብናየው በጣም አሪፍ ሪዛልት እያገኛችሁት ነው። በጣም አሪፍ ማለት ነው። እነዚህ አሁን እናንተን ሰፖርት ማድረግበት ቴሌግራም ቻናል ነው። በጣም ኮሜንታችሁ እዚህ ላይ በጣም ኮሚኒኬት እያደረግን ነው። አሪፍ ነው። አሪፍ ሪዛልት እያገኛችሁት ነው። ሶ እስቲ አሁን አፕላይ አድርጎልናል፣ ተመልሷል። ቼክ እናደርጋለን እስቲ መጥፋቱ አያችሁ። በቃ አራቱ እነዛ ቀደም ባይገስት የሚመጡት እነዛ ጠፍቷል ማለት ነው። አሁን የሚቀረን አንዱ ብቻ ይሄን የሚጠቀው ይሄ የጎረቤት ነው። ይሄ ነው ማለት ነው። እንደዚህ ነው የሚሰሩት። እንግዲህ ብዙ እንደተረዳችሁ ተስፋ አደርጋለሁ። ስለዳምጣችሁን አመሰግናለሁ። በቀጣይ ፕሮግራም እስከምንገናኝ ደህና ሁኑልኝ። ባይ ባይ።